እስካሁን ድረስ እንደደረሱ ዜናዎች ከሆነ አቶ ውዱ በጎንደር ፖሊስ እጅ ነው የሚገኙት ግን ጎንደር መጥተው ከቤተሰባቸው ጋር መገናኘታቸውን የተረጋገጠ መረጃ የለንም። ጋቢ በሲ በጠለፋው ጉዳይ እንጀምር። አዎ በመጀመሪያ ደረጃ ማለት የምፈልገው ምንድነው እስካሁን ድረስ እስከዚህ ሰዓት ድረስ ማለት ነው እንግዲህ አስቀድመን እንደተናገር ነው ከልጃቸው ጋር አልተገናኙም ማረጋገጫለን ፕሮግራም እስከቀረጸበት ጊዜ ድረስ በቀጥታ ከልጅየው ጋር ተነጋግር ያለው ኢትዮጵያ ከሚገኘው ጎንደር ከሚገኘው ልጃቸው ጋር ተነጋግር ያለው ስለዚህ ገና አላገኘን ምናልባት እንደሚባለው ከሆነ ነገ ሊሆን ይችላል የሚደርሱትኝ ግን ብዙ ነገሮች አሉ ከፍተኛ የጥይት ተኩስ ልውውጥ አለ ሽፍታዎች አንሰድም በደፈጣ ስለደረሱባቸውና ምናልባት ሳስቡት የሆነ ነገር ተፈጥሯል ከዛ በኋላ ምናልባት እነሱ ደግሞ እንዳለ ዜና ከሆነ በተለያዩ ዜና ማሰራጫዎች ማህበራዊ ገጾች ተገናኝተው ኮሌጆቻቸው ጋር ተቃቅፈው ተቃቀሱ ምናምን ይባሉ ለጊዜው ማረጋገጫ የለንም ልጃቸውን አነጋግረን ነበር አይደል ይሄ ገና ልቦለድ መስሎ ነው የሚታየው ልቦለድ ፍቅር እስከ መቃብር ነው በትክክል ሰው ተራርቆ ቆይቶ በተለይ ታግተው ቆይቶ ሲገናኙ ይለቃቀሳሉ ተገናኝተው ይላሉ የሚለውን ሁኔታ እዛ ላይ ጨምረው ነው ያሰፈሩት አዎ ጨምረውበት ብዙ እና 12 ነው በተለይ ይሄን ነገር የጻፈው አዎ እና ይሄ ብዙ ቅመም ነው እዚህ ላይ ያለው ማለት ጫው ቅመም በርበሬ ሚጥሚጣ በርበሬ ምናምን ያ በሙሉ ሰው ተለያይቶ ቆይቶ ሲገናኝ ምን ያደርጋል ልጆች በተለይ እዛ ጎንደር ስላሉ እነሱ ሲያገኙ አባትየው እንዴት አለቀሱ ልጆች እንዴት አለቀሱ የሚለውን ሁኔታ እነሱ አስቀድመው እንዲህ አይነት ድራማ ሰርቷል ማለት ይቻላል ግን እነሱ ግን ያ ከሆነ በኋላ ደውለን አሁንም እኮ አነጋገሩናቸው እንዴት ነው እንደዚህ እየተባለ ነው እናንተ ተገናኝታችሁ ተለቃቅሳችኋል ተብሏልና እውነት ነው ወይስ ላችሁ አረ በፍጹም ጭራሽ አባታችንም ተጃችንም አላየነውም ገና አልደረሰም ስለዚህ የመላቀስም የምንም ሁኔታ ገና ነን በዚህ ላይ አልሆነም የሚል ሁኔታ ነው እንግዲህ ያስተላለፉት እስከ ነገ ድረስ ሁሉ ነገር ወይም እስከ እኛ ደግሞ ከፍተኛ ጥረት እናደርጋው እስከ ነገ ድረስ ተጨማሪ መረጃዎችን ዛሬ ምሽት ላይ ደግሞ አዲስ ነገር ካገኛ አንተም ፌስቡክ ገጻችን ላይ ታወጣለህ እስከ ነገ ድረስ ደግሞ በተቻለ መጠን አሳምነን ከልጆቻቸው አንዱንም ለማነጋገር ከፍተኛ ጥረት እናደርጋለን ተመልካቾቻችን በመጀመሪያ ተለቀዋል የሚባል ሁኔታ ሁላችንም አስደስቷል ለቤተሰባቸው እንኳን ደስ ያለን ላለን ግን የመጨረሻ እንኳን ደስ ያለህ መልእክት ማስተላለፍ የምችለው ከልጆቻቸው ጋር ሲገናኙና ወደ እስራኤል ሀገር ሲመለሱ ነው አይደል ሲመለሱም ወዲያው እናነጋግራቸዋለን አዎ ቃል ተገብቶልናል እኛ እደን ቦታቸውን ቢሆን እደን እናነጋግራቸዋለን እናመጣቸዋለን